سلام تینا استقلن يتكبرات شونا يتودداد شو يا إيتي أوتوموتيف بروغرام تكتاتا يوچات شن اندامن قويات شون انهو إيتي أوتوموتيف بأشام تلفجينا ما كانينات ودن نان تمرسون جمروال سامن تاچو عارف اندانا بر تسفان نادرگالن بزاريو يا إيتي أوتوموتيف بروغرام انان تتملكاتو چات شن يمت تمارو بت يمت تزنانو بت انديهم داقمو ينان تم بروغرامو چمن ناستان اگد بتن بروغرام عزقاشتن ودن نان تاقربناي በማስከተል የኢትዮ አውቶሞቲቭን የመንገድ ደህንነት ወይም ሴፍቲ ፕሮግራም ወደ እናንተ እናደርሳለን የዝግጅት ወደ እናንተ የሚደርሰው ከተለያዩ ምንጮች በመናገኛቸው ቪዲዮዎች ላይ እናንተ ተመልካቾቻችንን ያስተምራሉ ብለን የምናስባቸው ቪዲዮዎች ነው የዝግጅት ወደ እናንተ የሚያደርስልን የኢትዮ አውቶሞቲቭ ፕሮግራም አዘጋጅና አቅራቢ ፈለቀ ደምሴ ነው መልካም ቆይታ ክብራን የኢትዮ አውቶሞቲቭ ተከታታዮች ያሻም ወዳጆች እንደምን ሰነበታችሁኛ እንዳለናለን ፈጣሪ ይመስገን እንግዲህ የኢትዮ አውቶሞቲቭ ደህንነት ላይ ያተኮረ ሴፍቲ ላይ ያተኮረ የተለያዩ ቪዲዮዎችን ያያየን ከናንተም የመጡትን በርካታ ቪዲዮዎች ከቲክቶክም ከፌስቡክም እየላካችሁልን ነው በተለይ ለአሽከርካሪዎች ለግረኞችና በአስከርካሪና በሴፍቲ ላይ ለሚሰሩ የመንግስት አካላትም መስሪያ ቤቶችም የሚጠቅም እንደሆነ ብዙ መልእክቶች እየደረሱን ነው ሰፋ ፋሚሊ ፒኤልሲ ስራስኪያ ያቶ ሰፋ ተማመንም እጅግ በጣም እናመሰግናለን ቪዲዮም ለላካችሁት ለእያንዳንዱ የኢትዮ አውቶሞቲቭ ተከታታዮች እጅግ በጣም አመሰግናለሁ መጀመሪያው ቪዲዮ ይሄዳለው ይሄ እንግዲህ አሁን ያየነው ቪዲዮ እንደምታዩት የሁላችንም ችግር ነው ማርሽን 0 ላይ አድርገን የጂፍሬንስ አኒዝ መወረድን ነው እንደምታዩት እንግዲህ ለጥቂት ነው ካደጋ የተረፈው ይሄ መኪና ብዙዎቻችን ጥንቃቄ ማድረግ አለብን በተለይ ሐሳብ ላይ ስንሆን መኪኖቻችን ሴፍ ቦታ ላይ በተለይ ቁልቁለት ላይ ሲሆኑ በጣም ጥንቃቄ ማድረግ አለብን የልጆቻቸውን ህይወት የቀጠፉ ሰዎች አሉ የቤተሰቦቻቸውን የጓደኞቻቸውን ህይወት የቀጠፉ ሰዎች አሉ። ከምስናሽ ከረክር በጣም ማስተዋል አለብን። መኪናችን በምን አይነት ሁኔታ ላይ ቆሞ ይሄ ለጥንቃቄ እጅግ በጣም የሚረዳን የውጭም ቢሆን አገራችን ላይ በጣም ብዙ ጊዜ ስለሚፈጸም ጥንቃቄ እናድርግ ነው ወደ ቀጣይ ቪዲዮ እንሄዳለን። ሞተረኞች ነው እንግዲህ እንደምንየው ተመልካቾች እንግዲህ ማየት ያለብን ነገር ሞተረኞች ከዚህ በለጠ ማደጋ ይደርሳል አገራችን ላይም እየደረሰ ነው ያለውና ሞተረኞች ባጃጅ ሹፌሮችም በጣም ጥንቃቄ እንድታረጉ ነው ምክንያቱም ሰው ሰራሽ ነገር ነው ምናልባት ከኋላ ያሉት በፍጥነት ስላልመጡ ነው እንጂ በላው ላይ ይሄዱበት ነበርና ጥንቃቄ እንድታረጉ ነው እንግዲህ እንግዲህ እንደምታውቁት ይሄ ከፍተኛ ቁልቁለት ነው ድምጽ እንደምንሰማው ሹፌሩ ከባድ መኪና ስለሆነ ማርሽ አስሮ ነው እንግዲህ የሚወረደው ብዙ ጊዜ በፍሬን ይጣቀማሉ አዲስ መኪና ሹፌሮች ያልሰለጠኑ በደንብ በተለይ ከባድ መኪና ዝም ብሎ ይሄ ባንድ ጊዜ መንጃ ፍቃድ መስጠት ከተጀመረ በኋላ ያው በጣም ችግሮች እየተፈጠሩ ነው ከባድ መኪና ላይ ጥንቃቄ ያስፈልጋልኛ ከዚህ በፊት እንግዲህ እስከ አምስተኛ መንጃ ፍቃድ አውጥተናል ብዙም ባንጠቀምበትምና ትምርቱ በጣም ከባድ ነው በተለይ አዲስ አበባ ላይ በጣም በከባድ ሁኔታ ነው የሚመጣው ቃሊቲ ያለ ማሰልጠኛ ላይ ተመረህ ስትፈተን ብዙ ጣውረዶች አሉትና እንግዲህ አስሮ ነው ያሽከርካሪ የሚወርደው ማለት በማርሽ በከባድ በአንደኛ ወይ በሁለተኛ ነው ምክንያቱም ቁልቁለት ስለሆነ መኪና ይሮጣል ማርሽ ዝም ብሎ ከሰጠው ደግሞ ይፈጥናል እንደምታውቁት ይሄ ደግሞ አንፈራራ የሚባል አካይ ቁልቁለት ነው አሉ ማርሽ አስሮ ነው የሚዞረው ኩርባ ነው ይዞራል እና ጥንቃቄ ያስፈልጋል ብዙ መኪኖች እዚህ አካባቢ ላይ እንደሚገለበጡ እየሰማን ነው አሁን ቀደምም አይተናል አሁንም እናየው ቺሚኒባስ ይሄደች ነው እንደምታውቁት አዎ ይሄ መኪና እንደምታውቁት እዚህ ተገልብጧል እና መኪናዎች ምንድነው ቁልቁለትም ስለሆነ ከርቭም ስለሆነ ጥንቃቄ ያስፈልጋል ነው የመገልበጥ አደጋ ይደርሳል ተገልብጦ ደግሞ በጣም ችግሩ አገር ከተማችን ላይ ተመልሶ ያለማንሳት ያለመነሳቱ ሌሎች መኪኖች ሲመጡ መሄዱ በጣፋቸዋል ቁልቁለት ነው ፍጥነት ይኖራል በዛኛው በኩል ሌላ መኪና እየመጣ ነው ወይ ሰዎች ይኖራሉ ማምለጫ የለውም እና ይሄ የከተሞች ያገራችን መንገዶች ላይ ጥንቃቄ በጣም ነው የሚያስፈልገው በጣም ብዙ ነው ሊባልበት የሚገባውና አሽከርካሪዎች ጥንቃቄ ሊያደርጉ ያስፈልጋል የወደቁ መኪኖች ቶሎ መነሳት አለባቸው ከኢንሹራንስ ጋር በተያያዘ ረጅም ጊዜ የማይነሱበት አለ ምልክት ተደርጎ የአካባቢ ትራፊኮችን ለማምጣት ሌላ ከተማ ነው የሚኖሩትና
እንዶ ወደፊት በቴክኖሎጂ በሞባይል አንስቶ በቪዲዮ ቀርጾ መኪኖች ማንሳት የሚቻልበት ውጪ እንደሱ ነው ታነሳለት ልካለ እነሱ የራሳቸውን ያካይም ካሜራ አላውጥሎ ጥንቃቄ አርገው ነው የሚያስሉትና ይሄ ነገሮች ቢመቻቹ የሚል ሐሳብ አለ። ውድ ተመልካቾቻችን የኢትዮ አውቶሞቲቭ የመንገድ ደህንነት ወይም ሴፍቲ ፕሮግራማችን እንደቀጠለ ነው። ከዛ በፊት ግን ያጋሮቻችን መልእክት ወደ እናንተ ላድርስ። ከአጋሮቻችን የመጀመሪያው አዋሽ ባንክ ነው። አዋሽ ባንክ አቀረባቸው የተለያዩ የቁጠባ አማራጮች መካከል የህፃናት የቁጠባ ሂሳብ ወይም ስማርት ቺልድረን የቁጠባ ሳጥን ነው። ይህም ቤተሰቦች የልጆችን የቁጠባ ሂሳብ በመክፈት ለነገ ተስፋዎች መሰረት ይጣሉ። ሌላኛው አጋራችን እላስ ደራሽ የእርዳታ ትራንስፖርት ድርጅት ነው። በሀገራችን በተፈጥሯዊም ሆነ በሰው ሰራሽ አደጋዎች ላይ ጉዳት ለደረሰባቸው ዜጎች እህልና ቁሳቁስ የሚያጓጉዝ ድርጅት ነው። አጋሮቻችን የኢትዮ አውቶሞቲቭ አጋር ስለሆኑ ከልብ እናመሰግናለን። የአጋሮቻችን መልእክት ተከታትለን ወደ ኢትዮ አውቶሞቲቭ የመንገድ ደህንነት ወይም ሴፍቲ ፕሮግራም እንሻገራለን። መልካም ቆይታ። በኤፍዲ አውቶ ቴክኖሎጂ ጋራጅ መኪናዎትን መጠገን ብቻ አይደለም ወደ ህይወት እንመልሳቸዋለን። ላለፉት 5 አመታት የተሽከርካሪዎቻችሁን ችግር በቴሌቪዥን በሬዲዮና በዩቲዩብ ሲፈታ የነበረው ኢቲ አውቶሞቲቭ ቲቪ ሾው አሁን ደግሞ 22 አካባቢ በተንጣለለ ግቢ ጋራጅ ከፍቶ ይጣብቃችኋል። በኤፍዲ አውቶ ቴክኖሎጂ ጋራጅ ከቀላል መካከለኛና ከፍተኛ መኪኖች የቦዲ የኤሌክትሪክ የቀለም እንዲሁም ደግሞ ኤሌክትሪክ መኪናዎች ለየት ባለ ሁኔታ አገልግሎት ይሰጣል። በተዋጣለት ቡድን በተሟሉ መሳሪያዎች ከቀልጣፋ መስተንግዶ ጋር ይጣብቃችኋል። ለተሽከርካሪዎች ችግር አስተማማኝ መፍትሄ ከፈለጉ ወደ ኤፍዲ አውቶ ቴክኖሎጂ ጋራጅ ይምጡ። አድራሻ 22 ከአውራሪስ ሆቴል ገባ ብሎ ኬዮናስ ጨርጨር ጀርባ ያገኙናል። በ0961 23 27 25 ይደውሉልን። ኤፍዲ አውቶ ቴክኖሎጂ ጋራጅ። ስኬት ለኑሮ ስምረት ዛሬ ዝሩ ባዋሽ ሙዳ ይቆጥቡ እቆጥባለው ለነገ ተስፋይ አዋሽ ባንክ። አስተማማኝ የደረቅ ጭነት ትራንስፖርት አገልግሎት ማግኘት ይፈልጋሉ? ለቀላልና ከባድ ተሽከርካሪዎች ጥገና ፍላጎቶ ቀልጣፋ አገልግሎት ለማግኘት ወደ እለት ደራሽ የእርዳታ ትራንስፖርት ድርጅት ጎራይ ባሉ። የእለት ደራሽ የእርዳታ ትራንስፖርት ድርጅት በሀገራችን በተፈጥሯዊና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው ዜጎች የእርዳታ እህልና ቁሳቁስ እንዲሁም የልማትና የንግድ ጭነቶችን ለማጓጓዝ የተቋቋመ መንግስታዊ የልማት ድርጅት ነው። ከዚህም ባሻገር ድርጅታችን ባለው ደረጃውን የጠበቀ የቀላል መካከለኛና የከባድ መኪና ጥገና ጋራጅ የተሽከርካሪ ጥገና አገልግሎት በተመጣጣኝ ዋጋና በላቀ ጥራት ይሰጣል። በመሆኑም ላሎት የደረቅ ጭነት ትራንስፖርትና ለተሽከርካሪ ጥገና ፍላጎቶ አስተማማኝና ቀልጣፋ አገልግሎት ልንሰጥዎ ዝግጁ ነን። ለበለጠ መረጃ በአዲስ አበባና በአዳማ ከተማ በሚገኙ ቢሮዎቻችን ጎራ ይበሉ። አድራሻ ቃልቲ ሸገር ዳቦ ፋብሪካ ፍለቢ 100 ሜትር ገባ ብሎ ወይም ቦሌ ወሎ ሰፈር አደባባይ ጫፍ ላይ ያገኙናል። ስልክ 0926 77 77 76 ላይ ይደውሉ። እለት ደራሽ የእርዳታ ትራንስፖርት ድርጅት። በውበቱ እጅናፍ ላይ የሚያስጨን የተንጣለለ ግቢ እዚህ መዲናችን አዲስ አበባ ውስጥ ይፈልጉ ወደ መድን ስኖ ዋይት ኤንጀልስ ፓላሲ ነው። የተፈጥሮ ውበትን ለሰው ልጅ መንፈስ እርካታ በሚሆን መልኩ አሰናድተናል።
አድንቀው ማይጠግቡት ድንቅ የሰርግ አዳራሽ ከነ ሙሉ የውስራ ሰርጎ በመግቡ ጣም እየታወሰ እንዲኖር እዚሁ አጣፍጠና ዘጋጅሎታለን። ምን ይሄ ብቻ? ለተጋቢዎች ተጨማሪ መልካም ዜና አለ። ለአዲሱ ቤታቸው የሚሆኑ የመገልገያ ዕቃዎች የሚያገኙበት የገበያ ማዕከል በመድን ስኖ ዋይት ኤንጅል ፓላስ መገንባታችንን ስናብስሮ በደስታ ነው። አድራሻችን ከቃሊቲ ማሰልጠኛ አለፍ ብሎ ይገኛል። መድን ዲኮር ኦኬ ለፍለፍ ቅድሚያ ለግረኛ ምን እንግዲህ አድማጮቻችን ተመልካቾቻችን ይቀርታ ይሄ አማርኛ ፊልሞቻችን ብዙ ነገር ነው የሚያስተምሩን እነሱ ለፊልሙ ለመዝናናት የሚሰሩት በጣም ጠቃሚታ አላቸው ምን አስተውል ከሆነ ማለት ነው ሊጋጩ ነበር መጀመሪያ ላይ ከውስጥ የወጣው እንግዲህ ቅድሚያ ስለለሱ ስለሆነ ለፍ ብሎታል እንግዲህ ያኛው የመለሰው ግን ቅድሚያ ለግረኛ የሚል ነው መኪና ሃሮጌ ነው ከግረኛ አይተናነስም ለማለት ነውና እንዲህ አይነት ነገሮች ነው አሽከርካሪዎቻችንን ጸብ እየጫሩ ወደ አስፈላጊ ጸቦች ድብድቦች ይከታሉ እና ሁሉ ጊዜ ምን እናገረው ምን አወጣው ቃላቶች ይሄ ሹፌሮች ላይ አሽከርካሪዎች ላይ የሚገጥም ነውና ጥንቃቄ ያስፈልጋል ምናመጣቸው ቃላት ዛጋ ምን ወራውራቸው መቀላለል ነው የነበረውን እንግዲህ መፍቻ ይዟል ከዛ በኋላ ወራውር ይችላል ብዙ ነገሮች ሊፈጠሩ ይችላሉና ጥንቃቄ ያስፈልጋል ማለት ነው ስለዚህ አሽከርካሪዎቻችን ብዙ ቦታ ላይ ጥንቃቄዎች እናድርግ አክሲደንት ላይ ከተረፈን በኋላ አመስግነን ብንለያይ ብንከባበር ጥሩ ነው ያለ መከባበሮች ብዙ ችግሮች ይፈጠራሉ ወደ ሰው ለነራዳ ይሄድን ራሳችን ተረጅ ሆነ ወደ ሆስፒታል ምን ሄድበት አደጋም የበለጠ ምን ፈጥረበት ሁኔታ አለና ትግስት ይኖራል ነው እና መሰግናለን እስኪ መኪና ሹፉት አስማት የሆነ መኪና እኮ ነው አስማት ዝም በል እስቲ አንተ ሰውዬ ዝም በል አሁን ይሄ መኪና ነው እንደው ለውነት ለህሊና እንነጋገር ከተባለ ከኛ ሲንጀር ይሻላል ኧረ በጆንድ ምን ማለት ነው ይሄ እኮ ቢያንስ ጎማ አለው ያ ጎማ አለው እንዴ አንተ አፍ እንዳከፍቺ በቀን ግን ስንት ሸቀላለች እንዴ ፍሬንድ የታክሲ ሹፌሮችን አጠይቁም እንዴ እንዴ በልተው አን ጠጥተው ሁለት እቁብጥለው የቤት ክራይ ከፍለው ልጆቻቸውን አስተምረው ላስተክረ ዝም ልንገራችሁ ለሌላው ነገር ተጨነቁ እንጂ ለሹፌር እንኳን አታስቡ እንዴ እኔ ያለው እኔ ነደዋለሁ አይደል አዲስ አየው ሲንጀራረከው እንዴ እኮ መኪና ነው ዲምሽ ከረከረ ያን ስታየው እንዴ የቀድ ከብት ነው እንዴ አረ በእናታችሁ አታካብዱ በቃ መንጃ ፈቃድ አውጣለሁ እነደዋለሁ እንግዲህ ክብራን ተመልካቾቻችን ይሄ በጣም ወሳኝ ነገር ነው ምንድነው የሀገራችንን የመኪና ግዢና ሽያጭ የሚያሽከረክሩት ደላሎች ናቸው ደላሎች በጣም ጥቅም ይሰጣሉ ሻጭና አገናኝን ያገናኛሉ ጥሩ ጥቅም ይሰጣሉ ግን ኦልሞስት ግን ኮንትሮል ከከለር ምርጫ ሳይቀር ብዙ ሰዎችም ይማራሩት በተለይ መኪና አስመጪዎችም የሚማራሩበት ነገር ምንድነው በደላሎች ቁጥጥር ስር ውሏል እና እኛም ይሄ የባህሪያችንም ነው የሆነ ነገር ብዙ ሰው ወዳለው ብዙ ሰው ወደ ጮህበት ስለምንሄድም ነው እንጂ ከለር ሳይቀር መኪኖች ላይ የሚጨምሩ የሚቀንሱ ደላሎች ናቸውና ብዙ ጊዜ ከደላሎች ለተሽከርካሪዎች አዳዲስ መኪና ለሚያስመጡ ሰዎችም ሰው ፈትሾ ቢገዛ ቢስተካከል እና ደላሎች ላይ ደግሞ ጥንቃቄ ቢደረግ ጥሩ ነው መኪና ያሸጣሉ እኛ ከዚህ የት ብለን አልገጥሞናል እነዚህ መሪያቸው የዞሮ መኪናዎችን ለመግዛት መሪው የዞረ መኪና ማኑዋል የነበረው ማርሽ ተደርጎ ሲሸጡ አይተናል ብዙ ሰዎች ያለቅሳሉ አዳዲስ መኪና ተብሎ ከውጭ መጥቶ ተብሎ የሚገዙትም ማለት ነው እቃቸው ጎሎ ይሸጣል አዲስ መኪኖችም ቢሆኑ ደግሞ ብዙ ነገሮቻቸው ተነካክቶ ተቀይሮ ተገልብጦ የመጡ መኪኖች አዲስ ሆነው ይሸጣሉና ብዙ ችግሮች ስላሉ ይሄንን ማጋ ነው የምንገዛው ከማን ነው የምንጠቀመው ሁለተኛ ደግሞ በባለሙያስ መታይተዋል የሚለው ነገር አይተን ተጠንቅቀን ብንገዛ ነው ፊልሞቻችን እንግዲህ በቀልድ ያዋዙም እንደዚህ ያስተምሩናልና ጥንቃቄ ቢደረግ ነው ምንለው ክብራን ተመልካቾቻችን ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን የኢትዮ አውቶሞቲቭ ፕሮግራሞች ይቀጥላሉ የመኪና ቀኝታ አለ መዝናኛው አለ ትምህርታዊ ቪዲዮ አለ ከኛ ጋር አቀጥሉ
ለዛሬ ግን እንግዲህ በደህንነት ላይ ያተኮረ ፕሮግራማችን በዚህ ይገባደዳል የኛን ملكتها نو ياسكمت نو انان تدمو يراساتشو ملكتها قرر يالاتشو منقر بزيروز انت ساسدست هيا عند سلسارة سلسارة بمتاو سلك بتليغرامم بميسيجم لا كلن يالاتشون هساب استعيد جن بتلي عشكر كارج بزو كومنتي يامتاتشون ونا اني رجي ما متاشكر كر يالو كاهي عمت فلاينا لي بماشكر كرو بوكل بچاساي هون هقو مني لالو يمنقر چقرال لي ترافيك چقرال يلوچون تتاتشو عشكر كاريو جن وان نوها لافين نتي ميستبت የራሱንም ህይወት የሌሎችንም ህይወት የሚመራ ነውና እዛ ላይ በርሱ መንገድ እንድትታዩት ነው የዛሬው ቅኝት ወይ የዛሬው ሴፍቲ ላይ ያተኮረው እይታችን በዚህ ይተካለላል። ይሄንን ቦታ ስላዘጋጁልን አቶ ዮሐንስ ይሄን ሾሮም ስላዘጋጀልን ስለተንከባከበን እናመሰግናለን። የሰፋ ፋሚሊ ፒኤልሲ ስራስኪያ አቶ ሰፋ ተማምንም እንዲሁም ደግሞ የተለያዩ ፊልሞችን በቴሌግራም 0361164 ላቀረባችሁልን ተመልካቾች በሙሉ እናመሰግናለን። ቪዲዮዎች አምጡ እናመሰግናለን። ፊልሞች መላካችሁን እንዳትረሱ። ከቲክቶክም ከፌስቡክም ከውጭም ያገኛችኋት ከኛ ጋር ስለነበራችሁ እናመሰግናለን። ከቀጣይ ኢትዮ ቲቪ ፕሮግራሞች ጋር ከኛ ጋር ሆኑ። ቸርን ሰንበት። ክብራን ተመልካቾቻችን የኢትዮ አውቶሞቲቭ ፕሮግራም እንደቀጠለ ነው። በማስከተል ወደ እናንተ የምናደርሰው ኢትዮ አውቶሞቲቭ እናንተን ከመያሳትፍባቸው ፕሮግራሞች መካከል በጥያቄ የምትወዳደሩበትና ሽልማት ወደምታገኙበት ፕሮግራም እናልፋለን። መልሶቻችሁን የምታሳውቁን በኢትዮ አውቶሞቲቭ ቲቪ ሾው ዩቲዩብ ገጽ ላይ ወይም በስልክ ቁጥር 0956545660 ላይ ቴክስት በማድረግ ይሆናል። ከዛ በፊት ግን ያለፈውን ሳምንት መልሶችና አሸናፊዎች የምናሳውቅ ይሆናል። ወደ ፕሮግራሙ ንሂድ። መልካም ቆይታ። ኢትዮ አውቶሞቲቭ ቲቪ ሾው የተመልካች የጥያቄ ውድድር የሳምንቱ አሸናፊዎች ምን ተስኖት ተፈራ? የኢትዮ አውቶሞቲቭ ቲቪ ሾው የዚህ ሳምንት ጥያቄዎች። በምስሉ ላይ የሚታየው የትራፊክ ምልክት መልእክት ምንድነው? ኤ በአካባቢው በዛ ያሉ ቤቶች ስላሉ ተጠንቀቅ እንዳ። ቢ የከተማው ሰን መዳረሻ የተቃረበ ስለሆነ ፍጥነት ቀንስ። ሲ ለባለ አራት እግር ተሽከርካሪዎች ማለፍ የተከለከለ ነው። ዲ የከተማ ፍጥነት ወሰን መጨረሻ። የኦይል ካች ካንትክም ምንድነው? ኤ ዘይት አጣርቶ ወደ ሞተሩ አካላት ይታል። ቢ መደበኛውን የዘይት ማጣሪያ ተክቶ ይሰራል። ሲ በአየር ማስገቢያው በኩል ወደ ሞተሩ ሊገባ የሚችልን ዘይት ያስቀራል። ዲ ሁሉም መልስ ናቸው። መልሶቻችሁን በኢትዮ አውቶሞቲቭ ቲቪ ሾው ዩቲዩብ ገጽ ወይም በ0956545660 በቴክስት መላክ ትችላላችሁ። ውድ ተመልካቾቻችን እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭ ነው። በፕሮግራማችን ላይ ያላችሁን ሐሳብ አስተያየት ጥያቄ ከስር በስክሪኑ ላይ በመታየው ስልክ ቁጥር ላይ ወይም በኢትዮ አውቶሞቲቭ ቲቪ ሾው ዩቲዩብ ገጽ ላይ ብታስቀምጡልን የሚደርሰን ይሆናል። በማስከተል ወደ እናንተ የምናደርሰው የኢትዮ አውቶሞቲቭን የቅኝት ፕሮግራም ይሆናል። መልካም ቆይታ። ክብራን የኢትዮ አውቶሞቲቭና የአሻም ቲቪ ተመልካቾች በዛሬው የኢትዮ አውቶሞቲቭ የቅኝት ፕሮግራማችን ላይ በኢትዮ አውቶሞቲቭ ቲቪ ሾው አማካኝነት የዲያግኖሲስና መሰረታዊ የቴክኒክ ዕውቀት አጭር ስልጠና የወሰዱ ተማሪዎችን የምርቃት ፕሮግራምና እንዲሁም የኤፍዲ አውቶ ቴክኖሎጂ ጋራጅ ምርቃትን በማጣመር አጠራ ላይ የቅኝት ፕሮግራም ይዘንላችሁ ቀርበናል። ይህንን ፕሮግራም እንድትከታተሉ በአክብሮት እንጋብዛችኋለን። በአማራበት ሁኔታ እንዲካሄድ ከፍተኛ ትግል ያደረገኛም ሲቀሰቀስ የነበረ ነው። መጣና የንግቢ ሲይ ለምን እንደሆነ ሆቴል ምንመረቀው
እዚሁ ጋራጅ መመረቅ አለ በመብሮ አሁን ከሳምንት በፊት ነው ሐሳባችን ጋራጅ ሆቴል ከተነጋገርነው በኋላ አስቀይረው እዚህ ያደረገው ለሱ ነው እንጂ በዚህ ምክንያት አይደለም ያረፈደባችሁ የተወሰነው ያው ኮሚቴዎቹ አቃለ ዛሬ ሳምንት አካባቢ እዚህ መጡ እሱ ዘግይቶ መጣና ይሄን ሐሳብ አመጣው ላችንን ተስማማንበት በዚህ አጋጣሚ መድን እንዲቆረን እናመሰግናለን ወደ 80 ሺህ ብር ወጪ በስፖንሰርሺፕ አልኮን ይሄን አዳራሽ ኤጂፒ እንደዚህ አሳምሮልናል መድን እንዲቆረን እናመሰግናለን በተጨማሪም የተለያየ ገዛ ያደረጉልን አካላት አሉ ወደ በኋላ ላይ የመጠቅስ ይሆናል እንዲሁም በተጨማሪ ደግሞ ኢንጂነር አበበ ኢንጂነር ዮ ኢንጂነር ተሻለ ናቸው ትምህርቱን ያቀረቡላችሁ በአውቶሞቲቭ ማስተርስ ያላቸው ናቸው ሶስቱንም እጅግ በጣም አመሰግናለሁ ለምን ከፍተኛ ውጣውረድ ነበር እንደምታውቁት ያንን ውጣውረድ ከኛ ጋር ከባፋ መልቲሚዲያ ጋር ሆኖ ከፍተኛ ገዛ አድርገውልናል ለሁሉም በተለይ እዮ ጊዜውንም ሰዓቱንም ቀንም ማታም ለይቶ ነው ይሄን ነገር እዚህ ፍጻሜን ይደርስ ያደረገው እዮ ብን በጣም እናመሰግናለን ሁሉንም ተሻለ ዛሬ በተለየ አጋጣሚ ስሩን ነበር አንድ ስንጠብቅ የነበረው አሁን የደረሰን ጉዳይ ስለገጠመው ካርቷል ለማንኛውም ፕሮግራማችን በዚሁ ይቀጥላል ግን ወደ ሰርቲፊኬቱ ሂደት ከመሄዳችን በፊት ከናንተ ከተወካዮች ከዛም ከመመራኖች አንድ አንድ ሰው እዚህ የጋበዝኩ የነበረውን ሁኔታ ወደ እናንተ ያደርሳሉ ከዛ በኋላ ወደ ሽልማቱ እንሄዳለን ማለት ነው እንዴት ዋላችሁ በመጀመሪያ ደረጃ ያው ሁሌም እግዚአብሔር ነው መመስገን ያለበት ለዛሬው አቀን ስላደረሰን ስሙ የተመሰገነ ይሁን ስቀጥል ይሄ ስልጠና የታሰበው አቶ ፈለቀ እንዳለው በአውቶሞቲቭ ፕሮግራም አዘጋጆች ነው ምክንያቱም ብዙ ጊዜ መኪኖች በቀላል ችግር ምክንያት ዲያግኖስ የሚያረጋቸው ሰው ጠፍቶ ወይም ዲያግኖስ ያደርጓቸው የተለያየ አይነት አነባበብ ያነበቡ ችግሮች ስለሚፈጠሩ ማንም ሰው ቢማረው በቀላሉ መኪናውን ራሱ ዲያግኖስ አርጎ ችግሩ መለየት ይችላል ከሚለው አንጻር ተነስተው ነው አንዳንድ ፕሮግራሞቻቸውን ከታተስ ስለነበረ የጀመሩትና እንደመጀመሪያ ስልጠና እኔ በጣም ተሳክቶላቸዋል ነው ማለት አስተማሪዎች ነኝ የሞጁል 1 ተማሪ ነኝ የሞጁል 1 መምህር ታቃላችሁ እጅግ በጣም ጥሩ አስተማሪ ነው ሰዓት ማክበሩ ሳይሰለች ወድቀን ሌላ ቦታ ስልጠና ሲሰጥ ውሎ እንደገና እኛን መጥቶ ለ3 4 ሰዓት ቆሞ ስልጠና ሲሰጠን ሳይሰለች ለምን ጠይቃችሁ ጥያቄዎች በሙሉ ያለ መሰልቸት መልስ ሲሰጠን የነበረ የሚጠቅመንን በደረጃችን የሚጠቅመንን ትምህርት ሲሰጠን የነበረ ነውና እጅግ በጣም በሰልጣኞቹ ስም ማመስገን ፈልጋለሁ ሌሎቹንም በዝና አቃቸዋለሁ ኢንጂነር ዮሐንስ ኢንጂነር አበበንም እነሱንም ማመስገን ፈልጋለሁ ምክንያቱም በቀጣይ ስልጠናው እንዲቀጥል ፈልጋለሁ ምክንያቱም ወደ ሞጁል ቱስ እንገባ የተሻለ ዕውቀት እናገኛለን ብለን ስለምንጠብቅ በቀጣይ ስልጠናው በጥሩ ትምህርት ቤት እንደተባለው በበቂ መሳሪያ እንደገና በተግባር ትምህርት ተደግፉ ምክንያቱም የተግባር ትምህርት ያልተደገፈበት ስልጠና ውጤቱ አናሳ ነው ትምህርቱም ሲዘጋጅ አብላጫው ቦታ የሚሰጠው ለተግባር ስልጠናው ስለሆነ ማለት ነው በቀጣይ እነዚህ ነገሮች ተሟልተው ቀጣይ ስልጠናውን በተስፋ እንጠብቃለን በዚህ አጋጣሚ ግን ከመምህራኖቹ በተጨማሪ የባፋ መልቲሚዲያ ባለቤት እንዲሁም በሰዎቹ ምክንያቱም ቅድም እንደተባለው ስልኮች በእያንዳንዱ ተማሪ ጆሮ ሊደርሱ ሲደረግ ነበር ሜሴጆች እንዲደርሱ ይደረግ ነበር እነዚህ ሁሉ ዝግጅቶች ሲደረጉ ከፍተኛውን ሩጫ ሲያደርጉ ስለነበረ እጅግ በጣም አመስገን ፈልጋለሁ ቀጣይ የገራዡም ይሁን የስልጠናው ስራችሁ ተሳክቶ እኛም ደግሞ ቀጣይ ሰልጣኞች ሆነን በቀጣዩ ምርቃት ለት እንገናኛለን ብለን ተስፋ እናደርጋለን እድሉን ስለሰጣችሁኝ ደግሞ አመሰግናለሁ እግዚአብሔር ይስጥልኝ እንግዲህ እንዲያለ ትንሽ እየተወያየን እንቀጥላለን
መምራኖቻችን ደግሞ ኢንጂነር አበበ ይጀምራና እሳቸው ማሳረገ ናቸው። ስለዚህ ኢንጂነር አበበ ተማሪዎቼ በጣም ያስቸግራሉ እናም ሲል ነበር እስቲ ዳጣ ነው። እሺ አመሰግናለሁ። እንዴት ናችሁ? እንኳን ደህና መጣችሁ። ያው ስላየዋችሁ ድጋሚ በጣም ደስ ብሎኛል። ያው ብዙም ንግግር እኔ ማስተማር እንጂ ንግግር መናገር አልችልም። ከእናንተ ጋር በነበረን ጊዜ በጣም በጣም ብዙ ነገሮችን ነው ያወቁት። ኢቭን እኔ አሰለጠንኩላለሁ እንጂ እናንተ ጋር ያለ ብዙ ነገሮች አሉ። ከእናንተ ብዙ ያወቅኳቸው ኤክስፒሪየንስ ሊሆንኩባቸው ነገሮች አሉ። ስለዚህ አስ እንደመጀመሪያ ልምድ ከእናንተም ከሌሎች ባቾችም የማላገኘውን አጠቃላይ የተለያየ ባች ናቸው የማላገኘውን ብዙ ነገሮችን አግኝቻለሁ። ኢቭን ራሴንም ቴስት እንዳደረግ ነው ያደረጋችሁ። ለዚህም እናንተ መመስገን አለባችሁ። በመቀጠል ያው ብዙ አሳይመንት ሰጣችሁናል። ያው በተጨናነቀ ሁኔታ ውስጥ ከኛ ጋር ቆናችሁ ምንም እንትን ሳትሉ ጥያቄ ቢኖራችሁም በውስጣችሁ ይዛችሁ ከኛ ጋር ቆይታችሁ ብዙ ነገሮችን ቻሌንጆችን ስላሳለፋችሁ በጣም ላመሰግናችሁ ይወዳለሁ። ያው እኔ ከዚህ በላይ ምንም ልላችሁ አልፈልግም። በጣም በጣም ነው ማመሰግነው። ያው ከኔ የቀጠለ ካለ እዮብ ደግሞ ይጨምርበት። ቴንክ ዩ በጣም እንኳን ለዛሬው ቀን አደረሰን አደረሳችሁ። አይ ቲንክ የምርም እውነት ለመናገር የነበረው ቻሌንጅ የነበረው ውጣ ውረድ ቀላል የሚባል ነገር አልነበረም እና እኔ በግሌ የምር ዝቅዬ እናንተ ማመስገን እፈልጋለሁ። ኢቭን ከወጣቱ ይልቅ ደግሞ በጣም በእድሜ ከኔ ከፍ ያላችሁ ትበልጡ ነበርና አሁንም ከእናንተ የተማርኩት ነገር ትዕግስት ብቻ ሳይሆን ይሄ ለውቀት መጠማትን በዚህ እድሜያችሁ እንደዚህ ቢያንስ ወጣት ሊያደርገው የማይችለውን ነገር ከእናንተ ብዙ ተምሬያለሁ በግሌና እናንተን አሰለጠንኩ አስተማርኩ ሳይሆን እኔ ራሴ ከእናንተ ተማርኩ ሰለጠንኩ ብል ለእኔ እንትን ማጋነን አይሆንብኝም እና የምርም የድንግል ልጅ ክርስቶስ ያክብርልኝ። አመሰግናለሁ። እዚህ ሆነና እኔ ራሴ ያው ብዙ ጊዜ አብረን ነው የምንቀመጠው ቲቪ ላይ አለ ከእዮብ አጠገብ ስቆም በጣም ነው ደስ የሚለኝ። ከምር እውቀት አብዝቶ የሰጠው ትህትና አብዝቶ የሰጠው ታጋሽ። ለዚህ ደግሞ እዮብ እጅግ በጣም እኔም አሁን ዝቅ ብዬ እናንተ እንዳመሰግን ደግሞ አመሰግነዋለሁ። ለመምህሮቻችን ድጋሚ ምስጋና ይሆንልኝ። እናመሰግናለን። እሺ ተመልሶ ስለሚመጡ እናገኛቸዋለን። አሁን እንግዲህ ከብዙዎቹ መካከል ከተራናቸው እንግዶች እንደውም በጣም ቢዚ ስለነበረ ብዙ ጊዜ አይገኝም በያሰብኩስ በተለይ የግል ኢንዱስትሪው በተጀመረ ጊዜ ይሄን ትልቅ ተቋም አዲስ ኮሌጅም በአውቶሞቲቭ ዘርፍ ትልቅ ነገር የሰራ ነውና አቶ ምክረ አለ። አቶ ምክረ እንግዲህ ስለ አዲስ ኮሌጅም ስለኛም ሂደት አንዳንድ ነገሮችን ያወራልናል እንነጋገራለን። ለቷላችሁ መጀመሪያ አቶ ፈለቀን በስራው ታታሪነት እኔ አንድ ቀን ነው ማቀው ግን በጣም ሚጥር በጣም ታታሪ እውነት ለጋ አንድ ቀን ነው ስለ ፕሮግራሙ ነገረኝ አብረን መስራት እንፈልጋለን ብሎ ነገረኝ። ቀደም ባለው መሰረት ተስማምተን ወደ ስራ ገብቷል። እኔ በጣም አሁን የታዘብኩት ነገር ምንድነው እንደ ሀገርም መለመድ ያለበት ብዬ ማስበው ሁለታችንም ኮን ኢንትረስት ያለን አዲስ ኮሌጅ የራሱ አውቶ ተማሪዎች አሉት አውቶሞቲቭ በዲግሪና በዲፕሎማ ያስመርቃል። አቶ ፈለቀም ደግሞ የአውቶ ትምህርትና ስልጠና ይሰጣል። እንደዚህ ኮን ኢንትረስት ያለን ሰዎች አብረን በመስራት ምን ያህል ሀገር ሰክሰስፉል እንደሚሆን ከዚህ መማር እንችላለን። አዲስ ኮሌጅ የራሱ ኢንትረስት ቢኖረው አቶ ፈለቀም የራሱ ኢንትረስት አለው አብሮ መስራት እንደሚቻል ያታየበት መድረክ ይመስለኛል እና እሰ ጉድ ሌሰን ተማሪው አለ። ስለዚህ አብሮ ኮላብሬት እየተደረገ የሚሰራ ስራ ሰክሰስፉል እንደሆነ የምናይበት ስለሆነ ጥሩ ትምህርት ይወሰድበታል ለሌላም ተግባር መሆን የሚችል ነው ብዬ ስላሰብኩ ነው። በተረፈ ሌላ ደስ ያለኝ ነገር የቀድሞ ተማሪን ያሁን ደግሞ የእናንተ መምህራን የቀድሞ የኛ ስታፍ አብረውት እየሰሩ ነውና እንደዚህ ኮላብሬት ተደርጎ ሲሰራ ነገሮች
من الوقت أتوم مكرن هي ناديس كولجين تاكو كونه بمجمع مراوغزي يا كوكامو ثابتون أشوا أهون لجوا تشوا راني جارا بنو بتأم تلقي درجتنا أسم من دز يبزو تاورج أسهل لفو يمتى درجناه عند غزي سل درجتو أم مسألة الناس تسل أباتو سل نبرون كويتا يتنش بينا كرن يا من دعازي تانية شامسك نالو انگری باسواز تی سامانه امیست تامت ابرت نو اتو ساکل تفریح بالا ممیر نب در بکرو بزی یا ممیر سیون تکنولوژی ممیر نو وجود نیات نو نه یه اینچیگر بگیس وای کن که اتون دو اصولتی اکفل تفت نو تا قواره دن نه تفریح ما کنن نه تکنولوژی تمرستی میکپا نسوم لیمیتد که هونه کوتر نو میکپا لوت نه که زاو چالو وقتات وچ باک نو میکارن نه یه اینچیگر بذام یه اونه بر كذا تمستونو أديست تكلنا ما يثورت التابلو بثورت بكيراي بيت أمس كيلو أكبابي كفتهونا كذا وهلا لكن دزي وطاتو تشني تقبلة بجمال الميكانيك درو بإلكترونيكس النا بأوتوموتيف أصلت النبرنا بتأم كسلاسة كم ساعة ما روتشنا يجمر نوني أمس الناس أصلت نزاري سامانيا أمس مالت سلاسة بست وده سلاسة متو مسلي سلاسة سلاسة وده متو كزانو منجست عشر شكارين يتربو تاسدتون بعد سوستنا بانا راتفوك هاولت دا قمتن اهون بماسترس درجة بارتيتشرين داربان بلانينج بكونستراكشن تكنولوجي ببروجيكت مانجمنت بديگري دمو كسوات بلاي ديگري پروغرامو چننا هاي سوات بلاي تي بي تي پروغرامو چن يسدتن نگن يالن انگدي اهون سلاسا متا چننا يالن فولت تامتا كبرنا يكتلن نو بزيوني تانو ديسكولوجي تمسرطة ومساقنا لن Yang kita itu tolo-tolo ini ramuan demi ada lah. Tolo-tolo asal perkadarnya. Kenapa ni ayah yang lachun interest ayat cahlo? Yang ni anda lalu tolo dihajar biar cahlo. Selesai ada sekolah jem bau otomotif yang selalu. Orang zaman mesti ciri move marat cahlo. Cuma alwat kerjanya kemansar kerjanya kemansar memang kita cukai le. Tenaga agren. Ya tu sen asal mesti high percent discount ke management tegar tenaga agro. لنان تبي تشان يفكروا تيجي كارلو نزي من قدون نو من دلو نعم شكرًا لما ديس كولج لان لفوت سنة سامتات كوميونيتيون أكما دك كاموتشين بسكولارشيب يا جزء جينيا بعمل كسنة ساس كام ساتا ما روتشين كابلا لين ككابليم شكرًا يا أم تريا صافنا لنا يا عنده إيه سوشيال كفتيات وتقامات تشار ليفل إدوكيشن سوشيال كونتريبيشن منور على البت توست ميستير مياس قدنا لنا يا كوميونيتيون تشكر كما فتات انزار بريسيرش اكمد كاموتشن كما استمر انزار يمنا راغو نغر سلونا انتم اهم بتبالو مسار ديسكاونت ارغن لما استمر زغچونا تشن غنصالو امسكنا الله زي استنى كزي بتچماري ها ود سنه سراتو كميداچن بفيت عند سو بفقادينيت منالبات ليم مناغر فلغالو ميل عند ولت سو درسات بتام تو ثابت که آدما جمرو یه متاج یه تکالا کالچیس لونچ بچینیم یه زیاد چرکورس تا ساتا فیس لونچ ثابت دو تبلوان ولت دیگه مالت من لوا نهال تزگه جواب بدم بدم دس لال دس بلوینیم یا فلاغوت سلال لینیم ما درگو ما تا خود سات ما تا مگوا تو آت سوتا ورزیل ممتاز، آرستات منامن نسلیم، استمراری چیل نگرایش ولی چیلم بذار مرد استمرینو،
የለም ቢኖር ደስ ይለኛል የእውነት በትግስት ነው የሚያስተምረን የሚያቆም ማሉ ማናቀም ማለን እንደየፍላጎታችን ነው ሲያስተምረን የነበረው አይደክመውም ጎበዝ ነው አመስግኑልኝ እሱ ይሄን ነው ለለም ይችላል በጣም እኔ ችግሮች መጥተው ምናለ ደንጋፍ ቀፍ ስንል መሃል ላይ እነታ በዝንና አንድ ልጅ ደግሞ አለ በእናታችሁ ከሆለታ ነው ምናምን አዎ ይመጣልና አለሱ እነሱን ያያየው ነው እንት ሲይዘኝ ነበርው እና ስለዚህ እሱ ደግሞ ይምጣና እስኪ ረጅም ርቀት ከራ ናና እንግዲህ ግን ብዙም አልችልበት ሁላችሁንም እንኳን አደረሳችሁ አደረሰ ደስ ይላል በዚህ አጋጣሚ እንግዲህ አሁን በዚህ አጭር ኮርስ ብሎ በጀመር ነው በሶስት ወር ስልጠናው ብዙ እንደገርም እንደወንድሞች የማያቸው መምህራን አባቶች የማያቸው ብዙ ሰዎችን ተዋውቀያለሁ ይሄንን ኮርስ በመማሙ ሰለኝ የደሙያ እኔም በዚህ ሙያ ላይ ስለምገኝ ማለት ነው እንደሙያ ካገኘሁት ትምህርት በተጨማሪ ደግሞ ብዙ የህይወት ትምህርቶችን ከመምህሮቼ ደግሞ ትዕግስትን እንዲሁም ብዙ ደግሞ ከወንድም በላይ እንደወንድምም ይሆኑልኝ ጓደኞችና ወንድሞችን አግኝቻለሁ ደስተኛ ነኝ አመስግነን ፈልጋለሁ ለትዕግስታችሁ ብዙ ደግሞ ደከመ ሰለቸን ሳትሉ ብዙ ውቀትን ስለዘራችሁብን ጎንበስ ብዬ ላመሰግን ፈልጋለሁ እናንተም አመስግኑልኝ ኢትዮ አውቶሞቲቭ ወይም ደግሞ ኤፍዲ ጋራጅ በተጨማሪ እንግዲህ በዋናነት የድንግል ልጅ ሆኖ ክርስቶስን ላመሰግን ፈልጋለሁ አመስግኑልኝ ሞራል ከሰጡን ሰዎች አንዱ እሱ ነው እንዳልኳችሁ ወደ 80 ሰው ጀምሮ የተመረቀው ወደ 50 ሰው ነው 30 ያቋረጡ ሰዎች አሉ ይሄ ልጅ ግን እናታበዝ ከዛ ድረስ የተመረቀው አላቋረጡ ምጀንና መሰግናል ከዚህ በተጨማሪ ኤፍዲ አውቶ ቴክኖሎጂ ጋራጅ ከስልጠናው ውጤት ያገኘናቸው ሁለት ልጆች አሉ አመለሸካዎች ከሁለት አንዳቸው አንዱ በጣም ቀልጣፋ ነው አንደኛው አይናፋር ነው ሁለት አንዳቸው ወደዚህ ይመጣሉ ያው የኤፍዲ አውቶ ቴክኖሎጂ ቱታ እንደለበሱ የቀጠርናቸው ማለት ነው ከዚህ ከስልጠናው ላይ እንግዲህ ይሄው የኤፍዲ አውቶ ቴክኖሎጂ አባል ሆናል ከእናንተ ውስጥ ይወጣልጅ እሱ አጠራራ ነገር ያርገና ሴስ ለመጣ ወደ ስነ ስርዓቱ እንሄዳለን በመጀመሪያ አድሎ ሰስተኛ አመሰግናለሁ ከምንም በፊት መቅደም ያለበት እንግዲህ እግዚአብሔር ነው ለዚህ ቀንና ለዚህ ሰዓት ፈቅዶ ላደረሰለሱ ሁላችንም እንድናመሰግነው ፈልጋለሁ በመቀጠል ሁላችንም ብዙ ፈተና እንደውም እኔ እዚሁ አዲስ አበባ ነው ኖሮ ለወከባቢ ነው ብዙዎቹ ከተለያየ ሀገር ከተለያየ ቦታ መጥተው ተክተው የሚማሩ ልጆች ነበሩ እኔ በእነሱ ነው ስቲል ክሰራ አስፈቅጄ ነው ወጣይ ነበርው ግን እነሱን ያየው ነው ብርታት ኖርኝ ነበርው ቦታ ሲቀየር ምን ሲ የማልሰለቸ ነበርው ማለት ነው እና ከምንም በላይ ደግሞ መተንም እዛ ቦታ ተገኝተን አትረፈን ነው እንጂ ከስረን ይላናቅ በምንም ታምር ማለት ነው ስቲል ከሌላ ክፍለ ሀገር የሚመጡት ልጆች ራስ አይደለም እኔ ከክፍለ ሀገር የሚመጡት ልጆች ከመጡ አትረፈው ነው የሚሉት በዚህ እርግጠኛ ነኝ ምክንያቱም የሚያስተምሩን አስተማሪዎች የሆነ ለማስተማር ብቻ ሳይሆን ስቲል በቃ በደንብ ነገሩ ገብቶን ተረርቶን እርግጠኛ ሆነን እንድንሄድ ነው ስቲል ከመሸ በኋላ 12 ሰዓት 1 ሰዓት ከሆነ በኋላ ጥያቄ ጠይቀን እንኳን ተተውና አይሉም ይመልሱልናል በዚህ አጋጣሚ አስተማሪዎችን በጣም አመስግን ፈልጋለሁ አቤንም እኔ ያቤ ክላስ ተማሪ ነበርኩኝ ኢንጂነራ በጣም አመስግን ፈልጋለሁ እዮዋም አዲስ ኮሌጅ በነበረን ጊዜ ከሱ ጋር ብዙ ጊዜ አሳልፌያለሁ እዮዋን በጣም አመስግን ፈልጋለሁ ሁለቱም ትሁት አስተማሪዎች ናቸው ያላቸውን ለምስጠት ወደኋላ የሚሉ አይደሉም እንዲሁም ይሄን እድል ያመቻችልን ኢትዮ አውቶሞቲቭ ቲቪ ፕሮግራምን በአፋ መልቲሚዲያንም አመስግን ፈልጋለሁ አሁን ደግሞ እንደምታዩት እዚህ ኤፍዲ ጋራጅ ተከፍቷል ኤፍዲ ውስጥ ተገኝተናልኛ እና መኪና ያላችሁም ቤተሰብም ያላችሁ ያመጣችሁ እንድታሰሩ ጋብዛለሁ እኛም እንግዲህ በሙያችን ለማገልገል ወደኋላ አንልም ተተረፈ ሁላችሁንም አመስግን ፈልጋለሁ እዚህ ተደገኛችሁ እንኳን ደስ አላችሁ ማለትም ፈልጋለሁ ጨምሬ እንኳን ደስ አለኝ ነው የተከበራችሁና የተወደዳችሁ የኢትዮ አውቶሞቲቭ ፕሮግራም ተከታታዮቻችን የቀኝት ፕሮግራማችን እንደቀጠለ ነው ከዛ በፊት ግን ያጋሮቻችን መልእክት ወደ እናንተ ላድርስ ከአጋሮቻችን የመጀመሪያው አዋሽ ባንክ ነው አዋሽ ባንክ አቀረባቸው የተለያዩ የቁጠባ አማራጮች መካከል የህፃናት የቁጠባ ሂሳብ ወይም ስማርት ቺልድረን የቁጠባ ሳጥን ነው
يهم بيت سبوت شيل جوتشني كنت طبعي سبب مكفت لأن جت سفوتش مسألة تتعلو ليلا نيو عجراتشن إلى تراش يرجع ترانسبورت جتنا وعجراتشن بتفترعهم هنا بس وسرش عدا جوش لي قرأت لدرس باتشو زيكوش أهل الناق وساقوس يم يعقوب وزجر جتنا عجرو تاتشن يا إيتي أوتوموتيف عجر سلهونو كلبنا مسجنا له يا عجرو تاتشن ملك تكتاتلان ودا إيتي أوتوموتيف يك إنيت برنامج شجرا له ملكام كويتا በኤፍዲ አውቶ ቴክኖሎጂ ጋራጅ መኪናዎችን መጠገን ብቻ አይደለም ወደ ህይወት እንመለሳቸዋለን። ላለፉት 5 አመታት የተሽከርካሪዎቻችሁን ችግር በቴሌቪዥን በሬዲዮና በዩቲዩብ ሲፈታ የነበረው ኢቲ አውቶሞቲቭ ቲቪ ሾው አሁን ደግሞ 22 አካባቢ በተንጣለለ ግቢ ጋራጅ ከፍቶ ይጣበቃቸዋል። በኤፍዲ አውቶ ቴክኖሎጂ ጋራጅ ከቀላል መካከለኛና ከፍተኛ መኪናዎች የቦዲ የኤሌክትሪክ የቀለም እንዲሁም ደግሞ ኤሌክትሪክ መኪናዎች ለየት ባለ ሁኔታ አገልግሎት ይሰጣል። በተዋጣለት ቡድን በተሟሉ መሳሪያዎች ከቀልጣፋ መስተንግዶ ጋር ይጣበቃችኋል። ለተሽከርካሪዎች ግን አስተማማኝ መፍትሄ ከፈለጉ ወደ ኤፍዲ አውቶ ቴክኖሎጂ ጋራጅ ይምጡ። አድራሻ 22 ከአውራሪስ ሆቴል ገባ ብሎ ኬዮናስ ጨርጨር ጀርባ ያገኙናል። በ0961 23 27 25 ይደውሉልን። FD Auto Technology Garage በረስታ ፈክተን ድትጠብብ እንድትደርስ ካሰብከው ግብ ስራት ንሽ ትልቅ ሰዓት አንሰበዛ ሰለቸኝ ሰዓት ትረህ ግራ ሰርተህ ቆጥ ስኬት ለኑሮ ስምረት ዛሬ ዝሩ ባዋሽ ሙዳ ይቆጥቡ እቆጥባለው ለነገ ተስፋዬ ሀዋሽ ባንክ አስተማማኝ የደረቅ ጭነት ትራንስፖርት አገልግሎት ማግኘት ይፈልጋሉ? ለቀላልና ከባድ ተሽከርካሪዎች ጥገና ፍላጎቶ ቀልጣፋ አገልግሎት ለማግኘት ወደ ኤለት ደራሽ የርዳታ ትራንስፖርት ድርጅት ቆራይ ባሉ። የኤለት ደራሽ የርዳታ ትራንስፖርት ድርጅት በአገራችን በተፈጥሯዊና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው ዜጎች የርዳታ ህልና ቁሳቁስ እንዲሁም የልማትና የንግድ ጭነቶችን ለማጓጓዝ የተቋቋመ መንግስታዊ የልማት ድርጅት ነው። ከዚህም ባሻገር ድርጅታችን ባለው ደረጃውን የጠበቀ የቀላል መካከለኛና የከባድ መኪና ጥገና አገልግሎት የተሽከርካሪ ጥገና አገልግሎት በተመጣጣኝ ዋጋና በላቀ ጥራት ይሰጣል። በመሆኑም ላሎት የደረቅ ጭነት ትራንስፖርትና ለተሽከርካሪ ጥገና ፍላጎቶ አስተማማኝና ቀልጣፋ አገልግሎት ልንሰጥዎ ዝግጁ ነን። ለበለጠ መረጃ በአዲስ አበባና በአዳማ ከተማ በሚገኙ ቢሮዎቻችን ጎራ ይበሉ። አድራሻ ቃልት ይሸገር ዳቦ ፋብሪካ ፍለቢ 100 ሜትር ገባ ብሎ ወይም ቦሌ ወሎ ሰፈር አደባባይ ጫፍ ላይ ያገኙናል። ስልክ 0926 77 77 76 ላይ ይደውሉ። ኤለት ደራሽ የርዳታ ትራንስፖርት ድርጅት። በውበቱ እጅን አፍላኝ ያስጭን የተንጣለለ ግቢ እዚህ መዲናችን አዲስ አበባ ውስጥ ይፈልጉ ወደ መድን ስሞ ዋይት ኤንጀልስ ፓላሲ የተፈጠረው ወበትን ለሰው ልጅ መንፈስ እርካታ በሚሆን መልኩ አሰናድተናል። አድንቀው የማይጠግቡት ድንቅ የሰርግ አዳራሽ ከነ ሙሉ የውበት ስራ። ሰርጉ በምግቡ ጣዕም እየታወሰ እንዲኖር እዚሁ አጣፍጠና አዘጋጅሎታለን። ይሄ ብቻ ለተጋቢዎች ተጨማሪ መልካም ዜና አለ። ለአዲሱ ቤታቸው የሚሆኑ የመገልገያ ዕቃዎች የሚያገኙበት የገበያ ማዕከል በመድን ስኖ ዋይት ኤንጀል ፓላስ መገንባታችንን ስናብስሮ በደስታ ነው።
አድራሻችን ከቃሊቲ ማሰልጠኛ አለፍ ብሎ ይገኛል። መድህን ዲኮር